እሺ ጀለሴ አባቴ ተመልሰናል በኤልደር ሪንግስ አባቴ። ይሄ ጌም በጣም ከባድ ነው። ቻንሱን ብታገኙ ማለት ነው መጮት ያለባችሁ ያበደ ጌም ነው ኤልደን ሪንግስ። የ2022 መሰለኝ ጌም ኦፍ ዘ ይር አዋርድ አሸናፊ ነው። ኢማጂን ጋድ ኦፍ ዋርን በልጦ ነው እንግዲህ ይሄ አንደኛ የሆነው እና ስኳይ እየሞትኩ ነበረ ጌሙን ያቋረጥኩት። ኦኬ ድጋሚ እንሄደዋለን። በጣም ክሬቲቭ ናቸው ለነገሩ ይህን ጌም የሰሩ ሰዎች። እዚህ ጋር ሶሎች ሰው ናምናት ምን አባ ነው ብቻ ነው እ እነዚህ ውሾች ሲያስጠሉ አኖይን ሲያስጠላ። አሁን በሱ ብቻ ነፍሴን እናንተን አባከንኩ። እነዚህ ፈረስ ለኝ ልቀውራቸው። የታባ ሌላኛው ሴት አለ እዛታች ነው። አረ በስመ አብ! በዚህ አይነትማ እዛ ውስጥ ያለው ትልቁን አልገለውም። የት አለ? ያው ሳጋ ነው። ግን እቺን ንግድ ያለመጀመሪያ እነዚህ ውሾቹ እናስወጣቸው። ታክቲክ መኖር አለ። በዛ መብላር ለምትጣለው አባቴ በታክቲክ ነው። እዛ ውስጥ ያኛውም ስለሚገለል ቁጥ ቁጥ እያለች መጣች። እጄ ኩተት አንደኛውን ገደል ነው ታለ። እዚህ ጋር ነው አይታዩም። አፈር ነው የመስሉት። የት አለ? ናና ምን በዙሪያ ጥምጥም ብትሄዱ አባት። አሁን ወደ ትልቁ እንሂድ። እንዴት አየኛውን? አላየኝም። ለምንድን ነው ዝም ብሎ የሰነዘረው? አባት እንቆስቆሰው ከዚህ ሁሉንም አንዳንድ እየቀማመስ ናቸው። ይውሻ ልሞት አንድ እንትን ቀረኝ። ኦኬ ማን ነው የሚጠራው? እዛ ጋር ጠላት አለ። ጌማችሁን እንደዚህ ነው ሴፍ የምታደርጉት። እዚህ ላይ ምንድን ነው? ኧረ አባቴ ገደልኩት እችላለሁ። ኦኬሽ ጀግና ነኝ።
እነዚህ ይሞቱት እንዳይነሱ እኔ አላምንም በዚህ ጌም ላይ ያለ አንድ ነገር ዛፉን ወይን ዛፍ በናት የሆነ ፓንዶራ ነው ይመስሉ እንዴ እቺ ኤሊ ትገለኛለች እንትን ብላት እዚህ ላይ ሁሉ ነገር ይናከሳል ተደበቀች Yes, answer mansa chalale. Ay motum indi. Jeles ay motum death rasu no, mot rasu no. Relax. Tarnished are you? I'm known as D. I hunt down those who live in death. Their death. Did the name of Kinsas and Labanada to put the tubers? አራላስ ከደረስ ጋር እንደገና ድጋ ይመጣለት አንደብኝ እስቲ ኮልድ አገዳደር ልንገደል ተራም ደምና የፍቅር ወጥመን ለሀገር ጀለስ ወጣው ከዚህ ውስጥ ነው አይሞቱም እንደምን ምን ሰዓትና ባከን ከነዚህ ጋር ይሄው ከመቃብር ውስጥ ነው አንየውጡ ፉ ዞምቢ በላቸው ኮኒዝ ለክ የቆሙታ ናቸው እዚህ ጋር ሴቭ እናርገው ሳገምጁ
የሆነ ቦስ አለ እዚህ ጋር መጣለው። ነገሩ ከነዚህ ጋር ራሴ የማባከው ነው። የት አለ? ይህ ደግሞ ገገሙ የት አለ ዋናው? ለምሮ ሚሸሸው ያኛው አረ ገደለኝ። ወይኔ ምን ወርድ ናቸው እዚህ ላይ ያሉ ሞኖስተሮች እንዳለ። ቺና ተገንተ በራበር አላርክ ቀደም ዛጋ ስለሞትኩኝ ሰው ሌሉ ሰር ሶ ቤዚክሊ ዝም ብለን ስንከታተለው ይሰለቸውና መጣራት ጀምራል ማለት ነው። ይገባል። ገደለኝ። አረ ይመች አባቲ። በመርከብ ተገጭቶ የሞተ የመጀመሪያው ሰው ነኝ። ኢማጂን በመርከብ ተገጭታችሁ ስትሞቱ ሰምጣችሁ አይደለም ተገጭታችሁ። Bro, that's crazy, yo. Pin. I think I'm going to let more of that be. I'm digging you. እዛ ጋር ልንገድ ነው። እነዚህ ናቸው አንዱ ወይንግ የሚኖርብኝ።
basically ይሄን ፕሮቴክት የሚያደርጉት እነዛ ናቸው። ወደዛ ነው ይደረግጠኝና ያው ዘዘን ተስፋ አለ ነው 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 ከዚህ ነው ከዚህ ነው እንትኑ ሪያፈነደው ነው እነዚህ ናቸው እኮ አኖይንግ ወዴት ሄደ ወደ ዘይረ ያፕ ዛጋ ዝጋ 3 አሉ አይደል የራሱ ጀለሶች አላቸው ያፈነደው ነው አሁን yes ሳም አይ ዶንት ኖ ምን ነው ከግማሽ በታች አርገናል ለብሱ ኢማጂን አረ ገደለችሽ ሲያጥላ ለዚህ ነው ዚሬ ካዚ እዚ ላይ ካሉ ሞኒስተሮች ጋር መጣላት የሚያስጠላኝ መታቸዋቸው መታቸዎች መጨረሻ ላይ በአንድ ምት ይገሏቸዋል በአንድ ምት ተያስተላል አማንኛው ይመቻችሁ ዘለስኮች ሆፕፉሊ እንጆይ እንደረጋችሁ ተስፋ አደርጋለሁ በሌላ ቪዲዮ እስከምንገናኝ ድረስ መቻችሁ ላይክ ሼር ሰብስክራይብ ዳርሱ ባይ